ዘላለም። እግዚአብሔር እንደሚወደን ካወቅን እግዚአብሔር ከም ዘፍቅረና እንድሕር ፈሊጥና ፈውስ የሱ ከሆነ ፈውስን ኣቱ ካብ ኮነ ሓይል የሱ ከሆነ ሓይል ናቱ ካብ ኮነ ጉልበት የሱ ከሆነ ጉልበት እውን ናቱ ካብ ኮነ እየወደደ ይህንን ነገር ባይገልጥ ምን ይመስልሃል? እንዳፈተወካ እዚ ነገር እንድሕር ዘይገለፀልካ እንታይ ኮይኑ ይስማዓካ? ምን ይሰማሃል? እንታይ ይስማዓካ? ደስተኛ ትሆናለ ብዬ አላስብም። በዚ ነገር እዚ ሕጉስ ይኸኢለ ኣሓስብ ነ ቆም ብለን ዛሬ እናስብ። እስከ ሎም ዓልቲ እደው ኢልና ንሕሰብ። እግዚኣብሔር ኣንተን ከፍ የሚያረግ ከሆነ እግዚኣብሔር ንኣኻ ክብ ዘብለካ ኮነ ወራዳ ኾነ ሞተ ኣመድ ብኣመድ ኾነ ስትቀመጥ እግዚኣብሔር ደስ የሚሉ ይመስላል። ብጣዕሚ ወሪድካ ተደሪብካ ክርእካ ሲ እግዚኣብሔር በዚ ዶ ይሕጎስ ኢልካ ትሓስብ። የዳቢሎስ ልጆች ከፍ ብሎ ሲታዩ ደቂ ዳቢሎስ ነገራት ክሰልጦም እንከሎ እነሱ በጣም ከፍ እያሉ ሲሄዱ ንሳቶም እንዳኸበሩ ምዝኸዱ በሰማይ ሲመጣ ንጉስ ይሆናል ብሎ ያስባል ብለ ታስባለ? ድሓን እዚ ወደይ ኣብ ሰማይ ምስ መፀ ሲ ንጉስ ክኸውን ኢሉ ምድር ይሓስብ ይመለካ ዶ? ምድር ስለማልችል የሴጣን ነው ብሎ ትቶለታል? እግዚኣብሔር ምድር ድሓን ስለዘይክእላ ምድሪ ናይ ሰይጣን እያ ወደይ ኣብ ሰማይ ከኽብሮ ኢሉ ዝሓስብ ዶ ይመስለካ? እውነት እናስብ እስከ ሓቂ ንዛርብ። ዝኾነ ነገር ሚስ ኣርገናል። ዝኾነ ነገር መቼስ ሚስ ጌርና ኢና በዚ ጉዳይ። አለበለዚያ ተዘይ ኮይኑ መንፈሳዊ ህይወታችን በቃ ኣዜት ዚ ይሆናል። መንፈሳዊ ህይወትና ከም ዘለዎ ይክቅፅል። እንደዚ ደግሞ ማናችንም ኣይጥመንም። በዚ ከምዚ ከዓ ንኩላትና ኣይክጥዕመናኒ። በርግፅ ኣይጥመን። ብርግፅ ኣይክጥዕመናኒ። ለሰው ልጅ ወደፊት እንዲሄድ የሚያደርገው ንወዲ ሰብ ናብ ቅድሚ ክስጉም ዝገብሮ ፕሮግረስ ብቻ። እዚ ፕሮግረስ ጥራይ እዩ። ካላደግ እንተዛ ምንም ነገር ያስጠላሃል። እንተዳ ዘይተዓቢ ኮንካ ኩሉ ነገር ይከፅላኣካ። ለምን ትምህርቲ ቤት ሰው ይገባል? ስለምንታይ ይሰብና ቤት ትምህርቲ? ኣስር ዓመት ሙሉ ኣንድ ክፍል ብትሆን ምን ያስደስትሃል? ዓሰርተ ዓመት ሙሉ ኣብ ሓደ ክፍሊ እንተኾንካ ሲ ብኸመይ ኢኻ ክትሕጎስ? ማንም ደስተኛ ይሆን በዚ ሕጉስ ዝኸውን ሰብ የለን። እግዚኣብሔርም ልክ እንደዚ ነው። እግዚኣብሔር እውን ልክ ከምዚ እዩ። ብልድሚ ካላደጋችሁ ምንም ነገር ያስጠላችኋል። እመኑኒ እንተደኣ ዘይተኣብዩ እንድሕር ኮንኩም ኩሉ ነገር ይኹን ክትፀልእዎ። ኢቨን ክርስትናም ያስጠላሃል። ክርስትና ከይተረፈ ኢኻ ክትፀል። ኣስመስለ ያው ኣክተርነት ልማዳችን ነው፣ ግን ኣስመስለ መኖር ትችላል። ከምዚ ኣምሰሉ ኮንካ ክትነብር ትኽእል ኢኻ። ብዙ ሰው ኣስመሳኒ መብዛሕቲ ሰብ ኣምሲሊ ዝነብር ነገር ግን ህይወቱ ባዶ ይሆናል። ህይወት ግን ባዶ ይኸውን። ፕሮግረስ ብቻ ነው ህይወት። ንህይወትካ ናብ ቅድሚት ክስጉም ዝሕግዘው ወደኋላ ያልሆነ ህይወት፣ ናብ ድሕሪት ዘይኮነ ህይወት፣ ወደፊት የሚሄድ ህይወት፣ ናብ ቅድሚት ጥራይ ዝኸይድ ህይወት፣ ወደዛ ህይወት ለመግባት ናብዚ ዓይነት እዚ ህይወት ንምእታው ራስህን ወደፊት የሚያስኬድ ነገር መማር አለብህ። ንነፍስኻ ናብ ቅድሚት ክስጉም ዘኽእለካ ነገር ክትምሃር ኣለካ። ኣዳዲስ ነገር ማታይ ከሆነ ሓደሽቲ ነገራት ዘይትርኢ ተኾንካ ትቆማለህ። ደብኻ ጳውሎስ ለዚ ነው የውሃላይን እየረሳው የፊቴን ለመያዝ ዘረጋለ ያለው። ነዚ ጳውሎስ ናይ ድሕሪተይ እንዳርስዓኹ እቲ ቅድሚተይ ዘሎ ንምሓስ ክመጣጠረ እየ ዝበለ። ለምን? ንምንታይ? ምክንያቱም ህይወቱ እንዳይቆም ስለፈለገ። እቲ ምክንያት ከዓ ንህይወቱ ደው ክብል ስለዘይደሊ። ክርስትና ህይወት፣ ክርስትናዊ ህይወት ባክስላይድ ያደረገ ሰው በሙሉ ይጠየቅ። ባክስላይድ ዝገበረ ሰብ ኩሉ እስከ ንሕተቶ ምንድን ነው የሚለው እንታይ ክብል? ያው አንድ አይነት ህይወት ይደብረዋል። እቲ ሓደ ዓይነት ህይወት ዝኾነ ብጣዕሚ ክፀልኦ። እግዚኣብሔር ይደብረኛል ኣይልም። እግዚኣብሔር ደቢር ይብልን እዩ። ህይወቱ ግን ይደብረዋል። እቲ ህይወት ግን ፀልኤ ይብል ያስጠላል። ይፀልኦ ማለት እዩ። ያው ራሱን መዝገም መድገም መድገም ይሰለቻል። ንነፍሱ ምድጋም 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 ይስልቸው ማለት እዩ። ዛሬ አንድ ነገር ተረዳ። ሎም ሓደ ነገር ተረዳ። ወደፊት መሄድ የምትፈልግ ከሆነ ናብ ቅድሚት ክትከይድ ትደሊ ተኾንካ አዲስ እርምጃ ሂድ። ሓድሽ ስጉምቲ እስከሰብ አዲስ ኣካሄድ ሂድ። ሓድሽ ኣካይዳ ጀምር። መሮጥ ትችላለህ። ክትጎይ ትኽእል ኢኻ። መንገስ ትችላለህ። ክትነግስ ትኽእል ኢኻ። መክበር ትችላለህ። ክትገብር ትኽእል ኢኻ። ሌላ ዓለም ኣለ።
ዓለም አለው በዛ ዓለም መመላለስ ትችላለ አብዛ ዓለም እዚህ ከተመላለስ ትኸልኻ ብርታቱ ያንተ ነው እትምብርታናት ካይ ጉልበቱ ያንተ ነው እትጉልበትናት ካይ ኃይለ ያንተ ነው ኃይልህ አናት ካይ ምክንያቱም ሁሉን አሳልፎ እግዚአብሔር ሰጥቷል እትምክንያት ካ ሁሉ አህል እግዚአብሔር ይበካይ ምን ይመስላል የማንጎ ዛፍን ስትመለከተው እዚ ናይ ማንጎ ተክል ምስትር እሲ እንታይ ካ የመጨረሻው ዴስቲኒው ምን ይመስላል እትናይ ሞዳታ ዴስቲኒው ሲ እንታይ ይመስላል ፍሬ ማፍራት ነው ፍሬም ፍራይዴ ኮነ ልክ እንደዛ ነው እንደ መንፈሳዊ ዓለም እትመንፈሳዊ ዓለም ልክ ከሆነ ተረዳኝ ተረዳኝ መሮጥ ለምትፈልግ ሰው ክትጎየ ትደልሰ አዲስ ነገር መግባት ምትፈልግ ሰው አብ ሐድሽ ነገር ክትአቱ ትደልሰ ለውጥ ያስፈልጋል ለውጥ ይድለካል በክርስቶስም በክርስቶስ ከአ ለውጥ ያስፈልጋል ለውጥ ይድለካል ባንኗኗር ብናብራ ለውጥ ያስፈልጋል ለውጥ ይድለካል ባካሄድም በካይዳ ለውጥ ያስፈልጋል ለውጥ ይድለካል ባረዳድክ በመር ርድኢት ካ ለውጥ ያስፈልጋል ለውጥ ይድለካል ለውጥ ማስፈልግ ምንም ነገር የለም ብራዘር ለውጥ ይድለካስ ዋን ሐደ ይዘለ ራስን አደራጅ ንነፍስሃ አዳልዋ ራስን ማደራጀት ስትጀምር ንነፍስሃ ተዳልዋ ምስትጀምር ወደሚቀጥለው ምዕራፍ ትሻገራለህ ናፍት ዝግጽን ምዕራፍ ትሻገር ማለት ይሁን ወደዚህ ልጣ ናፍዝን ወደ ዛሬው ትምርታችን ናም ሎም ትምርተናንም ዛሬ ሶስተኛው ክፍል ነው ምንማረው ሎም ካልሳይ ክፍሌን አሁንማ የእግዚአብሔር ህይወት የሚል ነግዚአብሔር ህይወት ዘብል የእግዚአብሔር ህይወት ከሌለ ነግዚአብሔር ህይወት ተዘሃል እንዲሁ ነው የምትሰቃየው ከሙይሃ እትሳቀ ይሄ ማለት እዚ ማለት ዘሩ ይያለክ እትዘርኢ ከነካፍንሱ ነገር ግን በዘሩ ተጠቃሚ ያለውን ሰውነ በትዘርኢ ግን ተጠቃማይ ዘይኮን ካሰቢኻ ለምሳሌ አንድ ሰው አቦርት አደረገ ሲባል ሐደሰብ አቦርት ጌሩ ከባለን ካለው ልጅ አይደለም ውሉድ ቆልዓይ ኮነን ማለት አይኮነን ልጅ እኮ ያቺን ባይን ማትታየው 33 ማይክሮስኮፕ ተደርጎ የምትታየው ያ ነው ልጅ ቆልዓ ማለት እታ ክጅምርን ከሎ ዘርኢ እታ ንእሽተይ ዘርኢ እታ ቆልዓ እንደምሎ ማለት እንግዲያው እንደዛ ከሆነ ባርከ ከሙሃ ከሆነ አንተ ጋር ያለ ዘር አለ አባሃ ዘሎ ዘርኢ ለይ ያንን ዘር መጠቀም ያንተ ፋንታ ነው ነት ዘርኢ ምጥቃም ናትካ ግደይ ህይወቱ ካለ እት ህይወት ካለ ወካ ምን ማድረግ እንዳለብ ማወቅ ነው ያለብህ እንታይ ትገብር ከመዘለካ አትፈልጥ ይዘለካ ህይወት እንደዛ ነው ህይወት ከው ይ ዘር ለማፍራት ነው መጨረሻ እትሞዳት ምንት ከዘር ከተፍሪ ዘር ካላፈራ ዘር እንደ ዘፍሪካ በህይወት ላይ ምንም ለውጥ የለህም አብ ህይወት ካለውጥ አይሄልሉኒ ማለት ያ ለውጥ ፍለጋ ነው ሰው ዘሩን የሚፈልገው ነዚ ለውጥ ደሊ ሰብቲ ዘር እዝደልዮ እግዚአብሔር ካንተ ውስጥ ሌላ ዘርን ይፈልጋል እግዚአብሔር ካባሃ ካል አይነት ዘር ይደልዩ በርከት ተነግራለሁ ብርግጽ ይግረካለሁ ይሄ እግዚአብሔር ፕላን ነው እዚ ጥን እግዚአብሔር ለምን ይመስላል ሰው ብቻውን ይሆን ዘን መልካም አይደለም ካለ ሰበይኑ ንሆውን ሲ ሰናይ አይኮነን እንተበለ ዘርን ይፈልጋል ዘር ይደልዩ ማለት ምክንያት የተፈጠረ ነገር በሙሉ ዘር ይፈልግበታል እትስተፈጠረ ነገር ዘበለ ሁሉ ካብር ይጽበይ ዘር ይፈልጋል ዘር ይደልዩ ብንወድም ባንወድም ይሄ ህይወታችን ምዕራፍ ነው ተፈተና እንተ ዘይ ፈተና እዚ ናይ ህይወት መስርሕ መሰረቱ ያ ነው እዚ መስርሕ እዚ ፍራፍሬ ዘር ነው የሚፈልገው እዚ ፍረታት ዘር ይዝ ካብኡን ጽበይ እንዲሁም ደግሞ የሰው ደግሞ ዘር ይፈልጋል ለጋ ናይ ሰውን ዘር ይው ዝድለ አንድ ነገር ተረዱ ሐደ ነገር ተረዱ ህይወቱ ለሁላችንም ነው እቲ ህይወት ንሁላት ናይ ክረኽቡ ይደል የእግዚአብሔር ፈቃድ የሚባል እዚህ ውስጥ የለም አብዚ ፈቃድ አምላክ አይኮነን ለምን ስለምንታይ ለሰው ሁሉ ንሁሉ ሰው ብዙ ተባዙ ብሏል ብዙ ተባዙ ሄሉ ፈቃዱ ገል ያው የብዜት ህይወት አንተ ውስጥ ገብቷል እዚህ ላይ ምብዛህ ስርዓት አባአቲ አንተው ሰለባ አባሃ ካባተው የፈለገ ለትቀባባው ትችላለህ እኔ ስለምትቀባባው ነገር አገባኝም ግን የእግዚአብሔር መንፈስ ግን መውለድ ትችላለህ ይላል ድላይክ አይነክ ተመግነት ትኽእልኻ መንፈስ አምላክ ግን ክትወልድ ትኽእልኻ ይዝብለካ ህይወት አለህ ህይወት አለካይ ነው ህይወትን ማካፈል ይፈልጋል ህይወት ካፍለካ አይደልኝ በመንፈሳዊ ነገር ልጆች መውለድ እስቲ መንፈሳዊ ነው የእንት እግዚአብሔር ይፈቅዳል አይፈቅድም የሚል ሰው አለ እዚህ ውስጥ
አብዝሐጂ ውሉድ ንሙላድሲ እግዚአብሔር ይፈቅዶ አይፈቅድኒ ዝብል ሰባለው ዲዩ የለም የለን ወና ነግራለሁ ሐቄ ዝነግራለሁ እኔ ወነት ወነት የሆነ ነገር ምን መሸቃቀጥ በሌለው መልካውራለሁ ሐቄ ዝሆነ ነገር ብዝሆነ ምሽፍፋን አብዘይ ሁሉ በግንጽ ይዝዛር በቃ ለምን እንደው እንዲማረገው ስለምታይ ከብዝገብር እምነትህ መንቀሳቀስ አለበት እምነት ካንቀሳቀስ አለው ወይ ካላንቀሳቀስከው ማንንም ሊያንቀሳቀስልህ አይችልም ተዘይተንቀሳቀስ ማንንም ከንቀሳቀስ አይችልም ህይወት የእግዚአብሔር ህይወት ገብቶ ያል በልታም ከሆነ ህይወት እግዚአብሔር አባ ያለው ካታምን ካቆንካ ያ ህይወት የሚሰራው እንዳመንከው መጠን ነው እምነት የሚባል ነገር ያስፈልጋል እዚ ህይወት እዚ ዝሰርህ ከምት እምነት ካመጠን ለምነት ዝባል ነገር የድልዩ ለምን ታይ ምክንያቱም የእግዚአብሔር ህይወት የሚገናኝክ በእምነት ብቻ ነው ነ እግዚአብሔር ህይወት ክትረክቦ ትግል በእምነት ጥራይ